ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። ሰላም እንደናችሁ ውድ ተማሪዎቻችን፣ ባለፈው ሌሰን 5 የተማርነው ስለ ሜዠርመንት ኤንድ ሴፍቲ በሚል ርዕስ ብዙ ነገሮች ተምረናል። ማንኛውም ፊዚካል ኳንቲ ሜዠር ስናደርግ የራሱ የሆነ ምን ያስፈልገዋል? ሜዠሪንግ ዩኒት ያስፈልገዋል፣ ሜዠሪንግ ቱልም ያስፈልገዋል። የተለያዩ ሜዠሪንግ ቱልስ እንዳሉ እንዲሁም ሜዠር ስናደርግ መጠንቀቅ ያለብን በራሱ ስታንዳርድ በሆነ ዩኒት መቀመጥ እንዳለበት አይተናል። ሌላው ሜዠር ስናደርግ ማንኛውም ሜዠርመንት የራሱ የሆነ ምን ያስፈልገዋል? ሴፍቲ ያስፈልገዋል። ስለዚህ ኤክስፐሪመንት ላይ ስፔሻሊ ስንሰራላ የሚያስፈልጉ ሴፍቲ ሩልስ ቅድመ ጥንቃቄዎች ምን እንደሆኑ ለማየት ሞክራለን። in this lesson 6 የምንማረው classification of physical quantities በሚል ርዕስ ይሆናል። our lesson objective is classify physical quantities as a fundamental and derived physical quantities. physical quantity በሁለት ከፍለን basic or fundamental ወይንም ደግሞ derived physical quantities ብለን ከፋፍለን ዛሬ በሰፊ ሁኔታ እንማራለን። ባለፈው ሌሰንም የተወሰነ ስለ fundamental ወይም basic physical quantities እንዲሁም derived ለምን እንደተባሉ የተወሰነ ነገሮች ለመማር ሞክረናል። ሌላው የምናየው describe derived physical quantities in terms of fundamental quantities. drive የምናደርጋቸው ከፋውንዳሜንታል ወይ መሰረታዊ ከሆኑ ኳንቲቲዎች drive ያደረግናቸው ፊዚካል ኳንቲቲዎች describe ለማድረግ እንሞክራለን። ሌላው differentiate between fundamental and derived physical quantities የሚል ይሆናል ማለት ነው። ኦኬ የራሱ የሆነ እያንዳንዱ ኳንቲቲ የራሱ የሆነ ምን ያለው ዩኒት አለው። ፋውንዳሜንታል የራሱ የሆነ SI ዩኒት አለ። እነዚህ SI ዩኒትን derived physical quantities ላይም ዩኒታቸው ምን ይመስላል የሚለውን differentiate እናደርጋለን። ሌላው the last our lesson objective is classify the physical quantities as scalar and vector quantities. ይሄንን የምንማረው በዚህ ሌሰን ውስጥ okay what does mean physical quantities? physical quantity የምንላቸው ምንድናቸው? what does mean physical quantities? physical quantities anything that you can measure. ማንኛውም ነገር ሜዠር የምናደርገው ነገር ምን ተብሎ ይጠራል? ፊዚካል ኳንቲቲ ይባላል። ለምሳሌ what time is it now ብል ምን ያህል ጊዜ እንደሆነ ምን እናደርጋለን? ሜዠር እናደርጋለን። ስቶፓችንም ደግሞ ክሎክ ወይንም ደግሞ የያዝነው ሰዓት አይተን ይሄን ያህል ሰዓት ለምሳሌ 7 ሰዓት ከሆነ 7 o'clock እንላለን። ያ ማለት ሜዠር እያደረግን ነው ማለት ነው። ኦኬ ታይም ምንድነው ማለት ነው? አንዱ ፊዚካል ኳንቲ ነው። ማንኛውም ሜዠር የምናደርገው ነገር በሙሉ ፊዚካል ኳንቲ ተብሎ ይጠራል። ኦኬ ለምሳሌ ያሁን ያለው የቴምፕሬቸር መጠን ምን ያህል ነው ቢባል የራሱ ቴምፕሬቸር የራሱ የሆነ ምን አለው ሜዠሪንግ ቱል። ለምሳሌ ሜርኩሪ ቴርሞሜትር የምንጠቀም ቴርሞሜትር የቴምፕሬቸር መለኪያ ዲቫይስ ነው። ስለዚህ አሁን በጣም ቀዝቀዝ ያለ ከሆነ ኦልሞስት ሩም ቴምፕሬቸር ወይንም 15 ዲግሪ ሴልሺየስ ነው ብለን ሪዲንግ ቫልዩ ልንናገር እንችላለን። ኤግዛምፕል 15 ዲግሪ ሴልሺየስ የሚለው ሜዠር ያደረግነው ቫልዩ ነው ማለት ነው። 15 ዲግሪ ሴልሺየስ ኢንዲኬት የሚያደርገው የቴምፕሬቸር መጠን ያለው የሙቀት መጠን ምን ያህል እንደሆነ ፕሬዲክት እያደረግን ነው ማለት ነው፣ እየተነበየን ነው። ስለዚህ ፊዚካል ኳንቲቲ የምንለው is anything that you can measure የምናደርገው ለምሳሌ length, temperature, distance, time, force ሊሆን ይችላል፣ electric current, luminous intensity, amount of substance, density, momentum, torque ሊሆን ይችላል and so on። እነዚህ በሙሉ ምን ተብለው ይጠራሉ? ፊዚካል ኳንቲቲስ ተብለው ይጠራሉ። ስለዚህ እነዚህ ፊዚካል ኳንቲቲዎችን ደግሞ በሁለት ሜጀር ክላሲፊኬሽን እንከፍላቸዋለን። አንደኛው ፋውንዳሜንታል ኦር ቤዚክ ፊዚካል ኳንቲቲ የምንለው ባለፈው ሌሰናችን እንደተማርነው ቤዚክ ፊዚካል ኳንቲቲ የምንለው በዓለም አቀፍ የሆኑ ስምምነቶች መሰረት እነዚህ መሰረታዊ ለሁሉም ኳንቲቲዎች መሰረት ይሆናሉ የተባሉ ሰባቱን ቤዚክ ወይም ፋውንዳሜንታል ኳንቲቲስ ምናየው ዛሬ ማለት። ሌላው ከዚህ ውጭ ያሉት ኳንቲቲዎች በሙሉ ከዚህ ከመሰረታዊ ወይንም ቤዚክ ኳንቲቲዎች ድራይቭ የተደረጉ ናቸው። ተደምረው ተካፍለው ተቀንሰው የሚመጡ ሌላ አናዘር ኢኩዌሽኖች ናቸው ማለት ነው። ኦኬ ከዚህ ውጭ ከቤዚክ ኳንቲቲዎች ውጭ ያሉት ኳንቲቲዎች ምን ተብለው ይጠራሉ? ድራይቭድ ፊዚካል ኳንቲቲስ ይባላሉ። physical quantities can be classified into two ብለን እናያለን። ዛሬ ፋውንዳሜንታል ፊዚካል ኳንቲቲስ የምንላቸው እነማን ናቸው? derived physical quantities የምንላቸውን የተወሰኑት በጣም ከዚህ ውጭ ያሉት በሙሉ ድራይቨር ስለሚባሉ እነዚህ የተወሰኑትን እናያለን ማለት ነው። ኦኬ በደንብ ተከታተሉ። the first one fundamental or basic physical quantities የምንላቸው are quantities
which can be measured directly measure የተደረጉ ናቸው በራሳቸው የራሳቸው ልኬት የተቀመጠላቸው የራሳቸው ሲምቦል ያላቸው የራሳቸው የሆነ SI ዩኒት ያላቸው ኳንቲቲዎች እነዚህ ፋውንዳሜንታል ወይ መሰረታዊ ወይም ቤዚክ ምንል ፋውንዳሜንታል ኦር ቤዚክ ኳንቲቲስ እንላቸዋለን ሶ እነዚህ አጠቃላይ ኢንተርናሽናል በሆነ ኮሚቴ ወይንም ደግሞ የራሳቸው የሆኑ ሰዎች እነዚህን ኳንቲቲዎች በአለም አቀፍ ስታንዳርዳይዝድ የሆኑ ዩኒቶችን አስቀምጠዋል እነዚህም የመጀመሪያው ለማየት the first basic quantity ምንለው length የመጀመሪያው ዩኒት ነው so the first basic unit of physical quantity is length እንለዋለን ሲምቦሉ በኤል ይወከላል so basic uniቱ የlength ባለፈው እንደተማርነው ሜትር ይባላል so ሜትር ሲምቦላይዝ small m እንጠቀማለን okay small m the other physical quantity is mass so mass ብዙ ጊዜ ሲምቦላይዝ የሚደረገው በስሞል m ካፒታል እና አንጠቀም so የማስ መለኪያ ደግሞ ቤዚክ ዩኒት ኪሎግራም ነው so ኪሎግራም ሲምቦላይዝ ደረግ kg እናደርጋለን ማለት ነው okay ሁለቱም small letters small k እና small g መጠቀም አለባችሁ okay the other basic unit time so time ሲምቦሉ t small t ተጠቅማላችሁ basic unit ደግሞ it is second so second በስሞል s ይወክላል ማለት ነው okay the fourth basic unit is temperature መሰረታዊ ከሆኑ ዩኒቶች መካከል አንዱ ነው so the symbol of temperature is T so capital T እንጠቀማለን so the unit of temperature the SI unit of temperature is Kelvin የተለያዩ ዩኒቶች ባለፈው እንዳለ የተወሰነ ነግሬያችኋለሁ አንደኛው ዲግሪ ሴልሺየስ ዲግሪ ፋራናይት የሚባሉ መለኪያዎች እንዳሉ ነገር ግን በአለም አቀፍ ስምምነት መሰረት the basic unit of temperature is Kelvin ይባላል SI unit Kelvin so okay ወከላል ዲግሪ Kelvin እንዳለ እዚህ ጋር ዲግሪ ይጨምራል okay ዲግሪ Kelvin እንደማለት ነው the other electric current ነው current አንዱ ምንድነው basic unit ነው so represented by the symbol of I so the SI unit of electric current is ampere so ampere መለኪያ ነው okay ampere is symbolized by capital A እንወክላለን the other basic unit is amount of substance so amount of substance represented by small a the basic unit of amount of substance is mole so mole represent mol ብዙ ጊዜ ሲምቦሉ mole ስናደርግ ይሄን mole of substance አለ ስንል mol the symbol of mole is mol the last basic unit is luminous intensity so እዚህ ጋር እንደምታዩት here is luminous intensity represented by I subscript V እናደርጋለን so the SI unit of luminous intensity is candela so the symbol of candela is CD okay so እነዚህ የምታያቸው basic quantities length mass time temperature electric current amount of substance and luminous intensity እነዚህ ምን ይባላሉ fundamental or basic physical quantities ይባላሉ okay so ሌላ another derived የሆነ ነገር የለውም በራሱ directly measure የተደረጉ ዩኒቶች ናቸው basic ወይም fundamental የነሱ ሲምቦል L stands for length M stands for mass T stands for time capital T stands for temperature capital I stands for electric current small n stands for amount of substance I subscript V stands for luminous intensity የሚሉ ሲምቦላቸው ይመስላል የነሱ ደግሞ ዩኒታቸው SI ዩኒት ናቸው ሜትር ኪሎግራም ሰከንድ ኬልቪን አምፒር ሞል and ካንዴላ ተብለው so እነዚህም ሲምቦላቸው መርሳት የለባቸው ስፔሻሊ ይሄንን ካፒታል በማድረግ እንትንታቸው ኦኬ ሜትር ስሞል n እንደሆነ ኪሎግራም ኬጂ እንደሆነ ሰከንድ ስሞል s እንደሆነ ዲግሪ ኬልቪን እቺኛው ምልክት የዲግሪ ምልክት ነው ዲግሪ ኬልቪን አምፒር ካፒታል ሞል MOL candela CD ማለት stands for candela so እነዚህ ምንድናቸው fundamental or basic physical quantities ብለን እንጠራለን the other ምናየው ከነዚህ basic ዩኒቶች ተካፍለው እርስ በራሳቸው ተዋስተው ተደምረው በሚመጡ ዩኒቶች በሙሉ ምን ተብለው ይጠራሉ derived ይባላሉ okay
So derived physical quantities are physical quantities which depends on one or more fundamental quantities for their measurements. So እነዚህ physical quantities አንድና ከዛ በላይ የሆኑ basic quantities ተዋስተው ተደምረው ተካፍለው arithmetic operations በሙሉ የማቴማቲካል የሆነ derivation በሙሉ ተጠቅመን የሚመጣው ዩኒት በሙሉ ምን ተብሎ ይጠራል? derived physical quantities እንላቸዋለን። ኦኬ ሶ ከሰባት ውጪ ያሉ ማንኛውም physical quantity ሜጀር የተደረገ ቫልዩ በሙሉ ምን ተብሎ ይጠራል? derived physical quantities ይባላል ማለት ነው። ሶ ዛሬ የምናየው የተወሰኑትን እናያለን። ሶ the first የምናየው speed ለምሳሌ speed ፍጥነት ማለት ነው። So speed is one of the derived physical quantity. አንደኛው የፊዚካል ኳንቲቲ አይነት ነው። Okay, so speed represented by v ይባላል። speed ፍጥነት የምናገኘው ሁሌ አንድ ኦብጀክት የተጓዘው ርቀት ሲካፈል ነው። So total length ወይ distance divided by what? Divided by time. So ሁሌም ፎርሙላችን speed ማለት the ratio of distance over time. The rate of change of distance ምን ይሰጣል? speed ይሰጣል። ፍጥነት ለማለት የተጓዘው ርቀት በምን ያህል ጊዜ ነው የፈጀው የሚለውን ካልኩሌት ካደረግን ምን እናገኛለን? አንድ ድራይቭ የተደረገ ፎርሙላ እናገኛለን። So the ratio of distance over time ምን ይሰጣል? speed ይሰጣል ማለት ነው። So ዩኒቱ ምን ይመስላል? So distance ማለት ርቀት ወይም length እንደማለት ነው። So የዚህ ቤዚክ ዩኒቱ የዲስታንስ ሜትር so ድራይቭ የተደረገ ዩኒት አለው። ታይም ደግሞ በምንድን ነበር የሚለካ ያልነው? ሰከንድ so the ratio of meter per second is the unit of speed. Okay, so የዚህ meter per second ሲምቦላይዝ ስናደርግ meter per second አድርገን እናስቀምጣለን። Okay, so meter per second the unit of what? speed ነው። Okay, so ይሄ ድራይቭ ተደረገው ነው ሜትር አንዱ SI ቤዚክ ዩኒት ነው። ሰከንድም እንደዚህም the basic unit of time የታይም SI ዩኒት ነው። ሶ ሁለቱ ነገሮች ምን ተካፍለው የመጣ ቫልዩ ነው። ሶ ዲስታንስ ወይ ሌንግዝ ቤዚክ ነው፣ ታይምም ቤዚክ ነው። ሶ ሁለቱ ቤዚክ ዩኒቶች ሲካፈሉ ምን ይሰጣል? ስፒድ ሰጠን። ሶ ድራይቭ ተደርጎ ነው የመጣው ማለት ስፒድ ቀጥታ ሳይሆን ድራይቭድ ሆኖ ወይም ደግሞ ከቤዚክ ዩኒቶች ተካፍሎ የመጣ ቫልዩ ነው። ኦኬ ሶ አንደርስታንድ ሌሎችን የምናየው በዚህ መልኩ ነው ማለት የሚቀጥለው የምናየው ለምሳሌ ዴንሲቲ ነው። ዴንሲቲ ኢን አማሪክ መጠነ ቁስ ሶ ያንድን ዴንሲቲ ለማወቅ ሲምቦሉ የዴንሲቲ ሲምቦል የግሪክ ሌተር ሮሆ ሲምስ ላይክ ይዘን አይነት ቅርጽ አለው። ሮሆ አይነት ቅርጽ አለው። ሶ ያንድን ኦብጀክት ዴንሲቲ ለማወቅ ፎርሙላችን ምን ይመስላል? ፎርሙላ ማስ divided by what? volume አይደለ? volume so ባለፈው እንዳየነው ማስ ቤዚክ ቮሊዩም ራሱ የሶስት ዳይሜንሽኖች ወይም የሶስት ሌንግዞች ብዜት ውጤት ነው። ለምሳሌ ሶ ስዕሉ ጋር እንደምታዩት ለምሳሌ ቮሊዩም የዚህን ቦክስ ብንወስድ ከዚህ ያለው ሌንግዝ ነው አይደለ? ከዚህ ያለው ዊድዝ ብለን እንጠራዋለን height so አጠቃላይ ቮሊዩም መጠን ለማወቅ ቮሊዩም ማለት is equal to a length times width times thickness አይደል? height so የሶስቱም ሌንግዝ በሜትር ነው፣ ዊድዝም በሜትር ነው፣ ሃይትም በሜትር ነው የሚለካው። ስለዚህ እያንዳንዱ የቮሊዩም ስንወስድ የሶስት ቤዚክ ዩኒቶች ብዜት ነው ማለት ነው። ኦኬ SI ለምሳሌ ሌንግዝ ቤዚክ ዩኒት፣ ዊድዝ የምንለው ሌላ ዳይሜንሽን ርቀትን ለመለክ ሶ አንዳንዴ ሌንግዝ ብቻ ሪፈር እንዳታል። ሌንግዝ ማለት the other name of ሌንግዝ ዊድዝ ማለት ይችላል። እሺ ዊድዝ ማለት እንችላለን። ወይም ደግሞ the other name of ሌንግዝ ርዝመቱ thickness ወይም height ልንል ይችላል። ወይም አንዳንዴ ደግሞ ሌንግዝ ማለት ርቀትን ዲስታንስ ማለት ነው። ኦኬ ሌንግዝ the other name of ሌንግዝ ዲስታንስ ርቀትን ይላካል። ሶ ዲስታንስ ስንል ሌንግዝ አላለም እንዳለን። ኦኬ ዲስታንስ እንደሆነ ሌንግዝ ያንድን ከአንድ ፖይንት እስከ አንድ ፖይንት እስከ መጨረሻው ድረስ ያለውን የርቀት መጠን የምንለካበት የርቀት መለካት ሂደት ሌንግዝ ቶታል ሌንግዝ ኦፍ ዘ ፓዝ ይላል ዲስታንስ ኦር the other name of ሌንግዝ ዲስፕሌስመንት ማለት ይችላል። ሶ ብዙ ጊዜ እንደዚህ አይነት ነገሮች እንትን እንዳይሏል። ሶ ቮሊዩም አንዳንዴ ለምሳሌ የዚህ ማስ አጠቃላይ የመጠነ ቁሱ ዴንሲቲ ማወቅ ፈልግ ዴንሲቲ ማለት the ratio of mass per volume ሶ የዚህ የቦክሱ ምን ያህል ኪሎግራም ይመዝናል የሚለው
መስላት እንችላለን ኪሎግራም እንወስዳለን so volume ማለት ደግሞ the other name volume length times width times height so የቮሊዩም SI ዩኒት ማን ነው ከተባለ length በሜትር widthም በሜትር heightም በሜትር so ሶስቱን ብናባዛቸው ምን ይሰጣል ሜትር ሲባዛ ሜትር ሜትር ስኩዌር ሲባዛ በሜትር ሜትር ኪዩብ ይሰጣል ማለት ነው so የቮሊዩም ዩኒት ማን ነው ማለት ነው ሜትር ኪዩብ ኦኬ so የዴንሲቲ ዩኒቱ ማን ይሆናል ኪሎግራም ፐር ሜትር ኪዩብ so ማስ ቤዚክ ኳንቲቲ ነው ቮሊዩም ከቤዚክ ኳንቲቲዎች ተባዝተው ነው የሚመጣው የሌንግዝ ዊድዝ እና ሃይት የሶስቱ ቤዚክ ዩኒት ተባዝተው ቮሊዩም ይሰጣል so ማስ ፐር ቮሊዩም ምን ይሰጣል ዴንሲቲ ድራይቭድ ፊዚካል ኳንቲቲ ነው የምንለው ለዛ ኦኬ so ድራይቭ ተደርጎ ነው ከቤዚክ so density is derived physical quantity ነው የምንለው ለዛ so እንደምታዩት ኪሎግራም ዩኒቱ የማስ ኪሎግራም ነው ቮሊዩም ደግሞ ሜትር ኪዩብ ነው ማለት ነው ኦኬ የሌንግዝ የዊድዝ እና የሃይት ብዜት ቮሊዩም ይሰጣል so the symbol of unit kilogram represented by kg meter cube ደግሞ kg okay so kilogram per meter cube the unit of density so drive ተደርጎ ነው የሚመጣው the other ተጨማሪ ለመስራት acceleration ነው so acceleration so acceleration ስናይ represented by a በወከለ acceleration ማለት ምን ማለት ነው የአንድ ኦብጀክት ፍጥነት መጨመር ማለት ፍጥነቱ እየጨመረ ከሄደ አክሰለሬት እያደረገ ነው ብላለ ፍጥነቱ ደግሞ ግራጁዋሊ እየቀነሰ ከመጣ ምን ይባላል ዲሰለሬሽን ይባላል ስለዚህ የአንድ ኦብጀክት ፍጥነት ከጨመረ በሰዓት ሲሰላ the rate of change of velocity ካለ የፍጥነት ለውጥ ካለ there is an acceleration የፍጥነት ለውጡ ደግሞ ግራጁዋሊ ዲክሪዝ እያደረገ ከመጣ ደግሞ ዲሰለሬሽን ተብሏል so acceleration ማለት in other way change of velocity ነው የቬሎሲቲ ለውጥ ወይም velocity change the rate of change of velocity divided by what time so the formula of acceleration is velocity over time the velocity must be ምን መሆን አለበት change ማለት ነው መሆን አለበት ፍጥነቱ ወይም መጨመር ወይም መቀነስ አለበት so positive acceleration የምናገኘው ፍጥነቱ ከጨመረ velocity gradually እየጨመረ ከመጣ acceleration አለ ማለት so the rate of change of velocity we said acceleration ነበር so velocity በምን ይለካል በሜትር per second so meter per second ሲካፈል ለሰከንድ meter per second square ማለት so the unit of meter here is meter divided by second square so meter per second square ይሄ እንዴት መጣ velocity meter ሳይሆን meter per second so look so እንደምታዩት acceleration ለምሳሌ velocity ምን መሆን አለበት change ማድረግ አለበት ብያቸዋለሁ ዴልታ ማለት change ማለት ለውጥ okay divided by change in time or total time so change of velocity ማለት meter per second ሲካፈል time second ስለዚህ ሁለቱን ስታካፍሉት ሁሌም ምን ማድረግ ነው ሜትር per ማለት ይሄ ማካፈሉ እንደዚህ እናደርጋለን ሲካፈል ለሰከንድ so ይሄን ምን ማድረግ ነው ሜትር per second ይሄኛው ኦቨር 1 አለ በውስጣቂነት ወደ ማባዛት ብንለወጣው ይሄን ማካፈል ወደ ማባዛት ይሄ ሪሲፕሮካል ነው ይገለበጣል 1 over second so ሜትር ሲባዛ በአንድ ሜትር ይሆናል ሰከንድ ሲባዛ በሰከንድ ደግሞ ሰከንድ ስኩዌር so የአክሰለሬሽን ዩኒቱ ማን ነው ማለት ነው ሜትር per second square so ለምንድን ነው ሜትር per second square የመጣው የሚለው velocity በሜትር per second ሲሆን ታይም ደግሞ በሰከንድ ነው so ሜትር የሌንግዝ ነው ሰከንድ የታይም ነው ስለዚህ ሁለቱም ቤዚክ ኳንቲቲ ተካፍለው ይሰጣል velocity ይሰጣል ድራይቭ የተደረገ ነው እንደገና velocity እንደገና በሰዓት ስናካፍለው ምን እናገኛለን acceleration so ይሄ acceleration የቤዚክ ዩኒቶች ውጤት ነው ማለት ተካፍሎ የመጣ value the rate of change of velocity divided by time acceleration ያንደን ኦብጀክት የፍጥነት ለውጥ አክሰለሬት ምን ያህል እንዳደረገ በቀላሉ ለማወቅ ድራይቭድ ዩኒት ነው ማለት ነው acceleration so እንዳያችሁት acceleration ምንድነው ማለት ነው ድራይቭድ ዩኒት ነው ኦኬ ከቤዚክ ዩኒቶች ድራይቭ ተደርጎ የመጣው ሌላ ምናየው ፎርስ so force represented by F በኤፍ ይወከላል so ከየት የመጣ ነው ካላችሁ force
is the product of mass and acceleration ማስና የአክሰለሬሽን ውጤት ነው ማስ ሲባዛ acceleration አድርገን የምናገኘው ቫልዩ so mass times acceleration ብለናል so the unit of force is newton ሰር አይዛክ ኒውተን ድራይቭ ያደረገን በስሙ ማለት ነው ኦኬ ባለፈው ለፊዚክስ ከፍተኛ አስተዋጽኦ ያደረጉ ሳይንቲስቶች ናቸው so በሱ ስም የተሰየመ ስለ ፎርስ ኮንሰፕት ብዙ ስራዎች የሰራ አንዱ ታዋቂ የሆነ ፊዚሲስት እንደሆነ ባለፈው አይተናል so force is the product of mass times acceleration so force በምን ይለካ በኒውተን ይለካ ዩኒቱ ኒውተን so በድራይቭ ስናደርገው ግን ምን ይሰጠናል ኪሎግራም ታይምስ ሜትር ፐር ሰከንድ ስኩዌር ይሄ እንዴት መጣ እያንዳንዱን እንተንተን so እንደምታዩት force is the product of mass times acceleration okay symbolize ስናደርገው force represented by F mass m ነው acceleration ደግሞ by so acceleration ቀደም እንዳየነው ምንድነው the rate of change of velocity ነው ብለን ወይም ደግሞ በሜትር ፐር ሰከንድ ስኩዌር ይላል ዩኒቶች ማስ ደግሞ ምንድነው ኪሎግራም so ሁለቱን ስናባዛ ምን ይሰጠኛል ኪሎግራም ታይምስ ሜትር ፐር ሰከንድ ስኩዌር so kilogram basic now the rate of change of velocity drive ተደርጎ ከቤዚክ ዩኒቶች እንደመጣ አይተናል ታይምም እንደዚሁ ቤዚክ ነው ስለዚህ ድራይቭ ተደርጎ ምን ቫልዩ ይሰጣል the product of mass times acceleration force እንላለን so force የራሱ የሆነ ዩኒት አለው ምን ተብሎ ኒውተን ይባላል ኒውተን so አንድ ኒውተን ከማን ጋር እኩል ነው ከ1 ኪሎግራም ሜትር ፐር ሰከንድ ስኩዌር ጋር እኩል ነው ኦኬ so በዚህ ዴሪቬሽን የመጣው so እዚህ ጋር እንዳያችሁት 1 ኒውተን ከማን ጋር እኩል ነው ከ1 ኪሎግራም ሜትር ፐር ሰከንድ ስኩዌር ጋር እኩል ነው የሚለው ቫልዩ የመጣው ከዚህ ሐሳብ ነው ማለት ነው ኦኬ ሌላው ምናየው ወርክ ዳን ወርክ አንደኛ ድራይቭድ ፊዚካል ኳንቲቲ ነው represented by capital W እናደርጋለን so work done is a product of force and displacement force multiplied by displacement so hand driven unit ለማግኘት force the unit of work done joule ባለፈው ስለ ፕሪስካት ጁል በጣም ፌመስ የሆነ ሳይንስ እንደሆነ አይተናል በሱ እንደ ኒውተን ሁሉ የተሰየመ በራሱ ስም የተሰየመ ስያሜ ነው and represented by capital J so 1 joule ምን ያህል ቫልዩ አለው የሚለውን ለማየት ለምሳሌ force ቀደም እንዳየነው ከኪሎግራም ሜትር ፐር ሰከንድ ስኩዌር ጋር እኩል so multiplied by displacement ማለት የርዝመት መጠን መለኪያ ነው ብያችኋለሁ በሜትር ይለካል so ስናባዛው በአጠቃላይ ምን እናገኛለን ኪሎግራም ሜትር ስኩዌር ፐር ሰከንድ ስኩዌር so ሁሉም ኪሎግራም ሜትር ስኩዌርም ሰከንድ ስኩዌርም እነዚህ ቤዚክ ናቸው ማለት ነው ቤዚክ ዩኒቶች ናቸው ድራይቭ ተደርገው ግን 1 ጁል 1 ኪሎግራም ሜትር ስኩዌር ፐር ሰከንድ ስኩዌር ጋር እኩል ነው so ይሄ እንዴት መጣ የሚለው አሻሚ ከሆነ ላብራራ so እዚህ ጋር ለምሳሌ work done work is a product of ምን ብለናል force multiplied by displacement so work done represented by W force represented by F displacement represented by S so እነዚህ ስናያቸው force ቀደም እንዳልኳቸው the product of ማናማ mass times acceleration አይደለ ስለዚህ force በኒውተን ይለካል ብያቸዋለሁ ነገር ግን 1 ኒውተን ማስ በኪሎግራም acceleration ደግሞ በሜትር ፐር ሰከንድ ስኩዌር so 1 ኒውተን ከማን ጋር እኩል ነው ከ1 ኪሎግራም ሜትር ፐር ሰከንድ so ይሄኛው ምን ወስዷለን 1 ኪሎግራም ሜትር ፐር ሰከንድ ስኩዌር ሲባዛ ዲስፕሌስመንት በምን ይለካል በሜትር so እናባዛ ስታባዙት ምን ይሆናል ኪሎግራም ሜትር ሲባዛ ሜትር ስኩዌር ፐር ሰከንድ ስኩዌር so work done በምን ይለካል ብያችኋለሁ በጁል አይደለ so work done የሚለው 1 joule of work done ከ1 ኪሎግራም ሜትር ስኩዌር ፐር ሰከንድ ስኩዌር ነው so ብዙ ጊዜ ጁል ሪፈር ቢያደርግ ቤዚክ ዩኒቶቹ ግን ተባስተው ተካፍለው የሚመጣው ቫልዩ ግን 1 ኪሎግራም ሜትር ስኩዌር ሰከንድ ስኩዌር ነው የሚለው ደርቤሽን ከዚህ የመጣው ቫልዩ ኦኬ so እዚህ ጋር እንዳያችሁት 1 ጁል 1 ኪሎግራም ሜትር ስኩዌር ፐር ሰከንድ ስኩዌር የሚመጣ አሁን ካሳያችሁ ደሪቬሽን ይመጣል ሌላው የምናየው ስለ ፕሬሸር so pressure ወይም ግፊት represented by the symbol of P በP ይወከላል so pressure ማለት the amount of force exerted per surface area per unit surface area ይመጣል so
the amount of force exerted per a given cross-sectional area የሚሰጠናል pressure ይባላል okay so ፎርሙላችን pressure ለማግኘት force over area so የራሱ የሆነ ዩኒትም አለው የፕሬሸር ዩኒት ፓስካል ይባላል ይሄም በሰው ስም የተሰየመ በሳይንቲስቱ ስም የተሰየመ ስያሜ ነው so ፓስካል PA so 1 pascal pressure ዩኒቱ ምን ይመስላል so kilogram per meter per second square so 1 pascal 1 kilogram per meter per second square ተብሎ ቫልዩ ይሰጣል so ይሄ እንዴት መጣ የሚለው የሚያሳስባችሁ ከሆነ ድራይቭ ላድርግ so እዚህ ጋር እንደምታዩት pressure is the ratio of force over area ነው pressure በምን ይለካል ዩኒቱ ፓስካል ይባላል አንድ ፓስካል ግን ፎርስ እንዳየነው በኪሎግራም ሜትር ፐር ሰከንድ ስኩዌር ወይን 1 ኒውተን ከማን ጋር እኩል ነው ከ1 ኪሎግራም ሜትር ፐር ሰከንድ ኤሪያ ደግሞ በሜትር ስኩዌር ኤሪያ ማለት ሌንግዝ ታይምስ ዊድዝ አድርገን ነው ሶ ሁለቱ ስናካፍላቸው ምን ይሰጠኛል እዚህ ጋር እንደምታዩት አንዷ ሜትር ሌላኛዋን ታጣፋለች አንደኛዋ ሜትር ሌላኛዋን ታጣፋለች ሶ ምን እናገኛለን ከላይ ኪሎግራም ብቻ ይቀራል ሲካፈል ቺ ሰከንድ ስኩዌር እዚህ ጋር ትሆናለች ማለት ሜትር ታይምስ ሰከንድ ስኩዌር እዚህ ጋር ክሊር ካልሆነ ለምሳሌ ኪሎግራም ታይምስ ሜትር ፐር ሰከንድ ሲካፈል ለማን ነው ያልኩት ሜትር ስኩዌር ሶ እዚህ ጋር በደንብ ለማለት ኪሎግራም ታይምስ ሜትር ፐር ማለት ኦቨር ማለት ነው ሰከንድ ስኩዌር ይሄ ማባዛት ማካፈል ወደ ማባዛት ሲለወጥ ማባዛት ታደርጋችሁት ይሄ ኦቨር 1 አለ ሪሲፕሮካል ይሆናል 1 ኦቨር ሜትር ሶ የቀረውን ቫልዩስ ሜትር ስኩዌር አጣጣፋለች ማን ቀረ ኪሎግራም ሲባዛ ባንድ ኪሎግራም ብቻ ይቀራል ሜትር ሲባዛ ሰከንድ ስኩዌር ሜትር ሰከንድ ስኩዌር ሶ እዚህ ጋር ያያችሁት ቫልዩ ተመሳሳይ ነገር ኦኬ ሶ ሪአሬንጅ ስታደርጉት 1 ፓስካል ቫልዩ ፕሬሸር በፓስካል ነው ያያችኋለሁ 1 ፓስካል ቫልዩ ከማን ጋር ይሆናል እኩል ይሆናል 1 ኪሎግራም ፐር ሜትር ፐር ሰከንድ ስኩዌር ኦኬ ሶ ይሄን ይመስላል ማለት ነው ሶ እንደምንዳያችሁት ፕሬሸር አንዱ ድራይቭድ ፊዚካል ኳንቲ ነው ሲምቦሉ ሪፕሬዘንትድ ባይ ቢ pressure ለማግኘት ደግሞ the ratio force per area ነው the amount of force exerted per a given cross sectional area ነው the unit of pressure is pascal ይባላል ይሄ አንድ ፓስካል in terms of basic derived physical quantities ስተነተን ኪሎግራም per meter per second square ኦኬ ሶ በሚቀጥለው ሌሰን እስክንገናኝ ድረስ መልካም ቆይታ ይሁንላችሁ እመኛለሁ thank you ፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ